ይህንን አብረን የምናይ ይሆናል። ሌላኛው ትላንትና በአንዲት እህት አምጥቼ ነበረ፣ እህት ሰሚራ በተመለከተ የተለያዩ ሶሻል ሚዲያዎች ስለ እሷ ጉዳይ ላይ እያራገቡ ይገኛሉ። ከዚህ ቀደም እንግዲህ ይህች እህታችን ሰሚራ እህታችን እውነት ለመናገር በተለያየ ሚዲያዎች በካሊድ በተለያየ ሚዲያዎች ላይ ቀርባ እርዳታ እንዲሰበሰብላት ሆኖ ነበር። ነገር ግን የተሰበሰበው እርዳታ በቂ አልነበረም። የተሰበሰበላት እርዳታ ከ4000 ያበልጥ፣ እንግዲህ 9 ወር ነው፣ 4000 ያበልጥም። እቺ ሴት ልጅ አላት፣ መስራት እየፈለገች ህፃን አራስነቷን በጣም በሚያሳዝን ሁኔታ ያሳለፈችው የተለያየ መከራ። የአንድ ሰው ብር አልሰረቀችም፣ ከአንድ ሰው ብር አላታለለችም። አንዳንድ ሰዎች ተነስተውባት እንዲተናገረች እንዲያለች እንዲያለች እያሉ የማይሆን ነገር ሲፖሰት እያየ ሆነው እሱን እኛ አይመለከትንም። አንዲት ሰው ለመርዳት መጥፎ ሆነ መልካም ሆነ ደግ ሆነ አይመለከትም። እኛ የምንሰጠው ለፈጣሪያችን ለአላህ ስንል ነው። ምን እንደሆነም የምናገኘው ከልጅቷ ሳይሆን ከአላህ ነው። እሷ ብትሰድበን እኔ ከረዳዋት በኋላ እርዳታውን ሰጥቻት አይመን አንተ እኮ ማለት መጥፎ ሰው ሆነ ካለች አልቀየማትም። ምክንያቱም እኔ ምንዳይን የማገኘው ከማን ነው? ከአላህ ነው። የሰጠሁት ለማ ብዬ ነው? ለአላህ ነው። ያደረግኩት ለማ ብዬ ነው? ለአላህ ለራሴ ብዬ ነው። ነገ የእሷ ቦታ ላይ ልቆም እችላለሁ። ወገኖቼ ብዙ ጊዜ አያለሁ፣ ብዙ ጊዜ እሰማለሁ፣ ብዙ ጊዜ አያለሁ። ምንድን ነው የማየው? ብዙ ጊዜ ተረጂዎችን ባህሪያቸውን፣ ያለፈ ህይወታቸውን፣ የተለያየ ነገሮች እንደዚህ ናቸው፣ ሌባ ናቸው፣ ያታልላሉ፣ ያጭበረብራሉ እንላለን። ግን ይሄ ነገር እንደዚህ ባንል በጣም ጥሩ ይመስለኛል፣ በጣም ጥሩ ይመስለኛል። ለመሰላችሁ የተቸገረ ሰው የደሃየ ሰው ምንም አማራጭ ያጠ ሰው ሰርቆ ሊበላ ይችላል፣ ሰርቆ ሊበላ ይችላል፣ ሰርቆ ሊበላ ይችላል። የተለያየ ባህሪ ሊመጣበት ይችላል። ድህነት መጥፎ ነው ወገኖቼ። አላህ ከድህነት ይጠብቃችሁ፣ አላህ ከመፈተን ይጠብቃችሁ፣ አላህ ከድህነት ድህነት እጅግ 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 በእስልምና በነገራችን ላይ ነቢያችን ሰለላሁ ዐለይሂ ወሰለም የሚጠሉት መሐይምነትና ድህነትን ነው። አላህም ድህነትና መሐይምነት ይጠላል። ለምን ድህነት ተጠቅሞ ሰዎች እናንተን እጅ ጠምዝዞ የፈለገውን ማድረግ ይችላል። ኢቭን መብታችሁን ወስዶ ባለመብት ሆኖ እናንተ ላይ የሚነግሱ ሰዎች ድሃ ስትሆኑ ነው። ሀብታም ከሆናችሁ ግን ማንም ሰው አይናገራችሁም፣ እንደፈለጋችሁ ነው የምትናገሩ። እና ፍርዱን ለፈጣሪ እንተው። እንደዚህ የሆነ የተሰበሰበላት 4000 ብር ነው፣ 4000 ሪያል ነው። አትበላም ትበላለች፣ አትጠጣም ትጠጣለች። የቤት ኪራይ አለባት፣ ከባሏ ጋር ተፋታለች። ስለ እሷና ስለ ባሏ ጉዳይም አልገባንም፣ አንፈተፍትም። እዛ ውስጥ ባሏ በድሏት ሄደዋል። አዎ ትክክል ነው። ችግሮች ነበሩ በመካከላችሁ፣ ይኖራል የባልና ሚስት ችግር። ጥሏት ሲሄድ ግን ምንጊዜም ተጎጂው ማን ነው? ሴት ልጅ ነች። ትዳር ሲፈርስ አንድ ነገር ማስታወሳችሁ፣ ትዳር ሲፈርስ መጀመሪያ የትዳሩ ተጎጂ ሚስት ነች፣ ቀጥሎ ልጅ ነው። ወንድ ልጅ አይጎዳም ትዳር በመፍታት። ሜዳ ዩቱብ ቻናል ተከታታዮች እንደት ናችሁ? ሁላችሁም በያላችሁበት። ዛሬ ደግሞ ተመልሼ መጥቻለሁ ማለት ነው። እንግዲህ የአይመንን ቪዲዮ አይተን ተመልሰናል። አይመን ሁሉም ሰው ያውቃል፣ በጣም መልካም እና ለሰው ልጆች አዛኝ እንዲሁም ደግሞ ለተቸገሩት የሚደርስ መልካም ወንድማችን ነው። እንግዲህ አላህ ይጨመርለት። በስደት ላይ በጣም የሚከብድ ስራ እየሰራ ያለ ወንድማችን ነው። ግን ሰሜራ በዚህ አጋጣሚ ጥፋት ሰርታለች ብዬ አይደለም። አንደኛ ስለ ውስጥ ወይም ደግሞ ይሄን ያህል አይብ አወጣች ብዬ አይደለም፣ አላወጣችም። ምክንያቱም ሰሜራን እናንተ በቅርበት አታውቋትም። በሶሻል ሚዲያ ወይም ደግሞ በአይመን ነው የምታውቋት ማለት ነው። እና ሰሜራ አይመንም ብቻ አይደለም እርዳታ የጠየቀችው፣ ሌሎችንም እርዳታ ጠይቃለች ማለት ነው። እና እሷ የስነ ልቦናም ችግር ደርሶባታል። ይህ ብቻ አይደለም፣ የገንዘብ ችግርም ብቻ አይደለም። በእርግጥ እሷ የላትም፣ ደህና ነች፣ ስራ አትሰራም። ስራ የማይሰራ ሰው በሰው ሀገር ከጎኑ የሚቆምለት የሌለ ሰው በጣም ነው የሚከብደው። የመብራት፣ የምግብ፣ የሀፋዛ፣ የልጅ ብዙ ወጪ አለ። ምክንያቱም በተለይ ልጅ ወልደን ብቻችንን ያሳደግን ሰዎች እናውቀዋለን። ስለዚህ ሰሜራ እንዳትረዳ አንዳንድ ሶሻል ሚዲያ ላይ እናንተ ገንዘብ ኑሯችሁ ተሰሚነት ኑሯችሁ በሶሻል ሚዲያ ታዋቂነት ኖሯችሁ ማለት ነው የእሷን እንዳትረዳ የምታደርጉ አንዳንድ ሰዎች አላችሁ። እና እሷ ውሸታም ነች፣ እሷ እንደዚህ ነች። እኔ ሰሜራ በቅርበት አውቃታለሁ፣ ብዙ ሀያት ያሳለፈች እንደውም ጀግና ነች። ለምን? በጣም ጀግና ሴት ነች ማለት ነው። እንደ ሰሜራ አይነት ሴቶችን እናበረታታ እንጂ እንደዚህ ሜዳ ላይ ስማቸውን ማዝረክረክ የለብንም። ሰሜራ ጥፋቷ ምንድን ነው?
ባሏ ሜዳ ላይ ጥሏት ሄደ። አዎ ጥሏት ሂዷል። አዎ ጎርቷት ሂዷል። ጎርቷት ጥሏት ከነ ልጇ አይደለም ሜዳ ላይ ጥሏት፣ አሁንም ቢሆን እየራባት እየጠማት እየለመነ የቤት ኪራይ እየከፈለች ያለችበት ነገር ደግሞ ከባድ ነው። ይሄ ነው ብዬ መናገር አልፈልግም። ሰሚራ ያለችበት ነገር ከባድ ነው። አገሯም ለመሄድ የከበዳት ነገር አለ። ግዴታ ሚዲያ ላይ መውጣት የለበትም ማለት ነው። ማንኛውም እናት የሚያደርገውን ነው ያደረገችው። ስለዚህ እሱ ደግሞ አሁን ላይ አግብቶ ፈርሿል። ይሄ ማንም የሚያውቀው ነው። ከሰሚራ ጋር ነው አብረው ነው ያሉት። ተባሏ ጋር እንደዚህ እንደዚህ የባሏን አይብ ለምን አወጣችሽ? እሺ እየራባት እኮ ነው። ልጇ እያየቻት እኮ ልትሞት ነው። ማን ነው? እኔ ራሴ ብሆን ከቸገረኝ አወራለሁ፣ እናገራለሁ። ሰው እንዲረዳኝ ሰው እንዳግዘኝ አሁንም ቢሆን አደርጋለሁ። እኔ ራሴ ብሆን እናንተ በሰው ከመፍረዳችሁ በፊት ሰሚራ ላይ ሁላችሁም ከመውጣታችሁ ከመናገራችሁ በፊት ማለት ነው፣ በተለይ ዩቱበሮች ማለት ነው። እሷ ማነች እስኪ በቅርበት ተዋወቁ መጀመሪያ። ሰሚራ ማነች? ምን አደረገች? እንዴት ነው ነገሩ ብላችሁ ስታውቁ የተጎዳችሁ ሰሚራ ነች። እናንተ ግን ባሏን ትበድላለች፣ ውሸታም ነች፣ እንደዚህ ነች፣ ለሆነ ነገር ልትዋሽ ትችላለች። የሰው ልጅ ናት፣ አትሳሳትም ማለት አይደለም። በእርግጥ ለሮሚ ልትዋሻት ወይም ዋሽታት ሊሆን ይችላል፣ አትሳሳትም ማለት አይደለም። ልትሳሳት ትችላለች፣ የሰው ልጅ እስከሆነች ድረስ ማለት ነው። ግን እኔ እስከማውቀው ድረስ ተበደዋ እሷ ነች። ማንም ሰው ከተበደለ ጎን መቆም አለበት እንጂ ገንዘብ ካለው ጎን መቆም የለበትም። ሮሚ ታዋቂ ስለሆነች ምግብ ቤት ስላላት የእሷን ወሬ ሰምታችሁ መልአክ ያወረደው አረጋችሁት እኮ እንዳለ። በየቲክታኩ በየፌስቡኩ እየቆራረጣችሁ ስትልኩ ነበር፣ ዩቱበሮች ስትሰሩበት ነበረ። ሮሚና ሰሚራን እናንተ ማናችሁ? እውነት የያዘው ማን ነው ብላችሁ ወቁ እንዴ? እሷ በቃ ታዋቂ ስለሆነች እሷ እውነተኛ ናት ማለት ነው? አይደለም። ይችኛዋ ድሃ ስለሆነች ሰሚራ ድሃ ስለሆነች ውሸታም ናት ማለት ነው? አይደለም። ሰሚራ ውሸታም ብትሆን ሚዲያ ላይ አትወጣም። ስለዚህ እናንተ ሴት ናችሁ፣ ሴት ወንድ ይበል፣ ሴት ግን በሴት ላይ መፍረድ የለበትም። ሴት ሆናችሁ በሴት ላይ አትቀልዱ። ምክንያቱም ነገ ከነገ ወዳ እናንተ በዛ ቦታ ላይ ትደርሳላችሁ። ሰሚራ ሳይቸግራት ሳይረባት ማንም ሰው የሰው ፊት ማየት አይፈልግም። ማንም ሰው ሚዲያ ላይ መውጣት አይፈልግም። ማንም ሰው መናገር አይፈልግም። በዛ ላይ እሷ እንዲያውም የእሱን ነገር አላወራችም፣ እሱ እንደዚህ ነው ብላ አላወራችም ማለት ነው። በተለይ አንዳንድ ሴቶች አላችሁ፣ መቼም መጨረሻችሁ አያምር ማለት ነው። ስለ ሰሚራ ምንነት ሳታውቁ በቅርበት እንኳ ሳታውቁ እናንተ ስታወሩ ነበረ። በጣም ነው የገረመኝ። ሮሚ ማነች? ሮሚ እሷ አትዋሽም እንዴ? ትዋሻለች። ምክንያቱም እኔ በሰሜራ እሷ ስትዋሽ ስላየው ማለት ነው። አንደኛ ሰሜራ እኮ አይመን ላይ ስለ ባሏ እንዲህ እንዲህ የውስጥ ጉዳዋን እንዲህ ነው እንዲህ ነው እንዲህ ነው ብላ አልተናገረችም። ከላይ ከላይ ነው የተናገረችው። እናንተ ስለማታውቁ ነው። የሰሜራ ግን ሙሉ ሀያቷ ወደ ውስጥ ገብታችሁ ስታዩ በጣም ያስለቅሳል። በጣም ያስለቅሳል፣ ያሳለፈችው ማለት ነው። ሴት ልጆቹ ናችሁ፣ በሴት ልጅ አትፍረዱ። ማንም ሰው ልብስ ለብሶ ሲሄድ ወይም ዘንጦ ሲሄድ ደስተኛ ይመስላችኋል፣ ግን ሰሚራ ደስተኛ በባሏ ደስተኛ አይደለችም። ችግርን፣ መከራን፣ ብዙ ነገርን፣ የሰው ስድብ፣ የሰው ትችት፣ በጣም ብዙ ነገር ያስተናገደች ናት ሰሚራ። ስለዚህ ሁላችሁም እየተነሳችሁ ሰሚራ ላይ አትውጡ። ለምን ልጅሽን ይዘሽ አሰሪም? ለምን እንደዚህ አትይም? ለምን እንደዚህ አትይም? ብዙ ፍርድ ይሰጡ ነበረ። በእርግጥ ልጇን ይዛ ትሰራ ነበር በፊትም። አሁን ላይ ግን የራሷ የሆነ ችግር ስላለ በዛ በላይ ስራም ስለሌለ ኮረናም ስለሆነ ያለው ነገር በጣም ከባድ ስለሆነ አይደለም። እሷ ልጅ ይዛ አሁን ላይ እኮ ልጅ ያልያዙት ራሱ ስራ አጥተው ተቀምጠዋል። ብዙ እህቶቻችን ስራ አጥተው እኮ ተቀምጠዋል። ስራ የለም ታውቃላችሁ። ግን አንዳንድ ሰዎች እንደዚህ ስራ የምንሰራው ብንረዳት ሰሚራ ይሄን ያህል ብዙ ብር አልጠየቀችም። ለብዙ ሰው እኮ ይዋጣል አይደለም። የእሷ ስም እንዴት እንደገነነ ባላቅም በጣም ስለተቸገረች የእሷ መብት ውስጤው ሌሎች ተናገሩበት።
ለምን? እሷ ድሃ ስለሆነ ተሰሚነት ስለሌላት። ተሰሚነት ያላቸው በእሷ መብት ላይ በእሷ ማንነት እየተረገጡ እያለፉ ስለ እሷ ይናገራሉ። ለምን እንዲህ መሆን አለበት? ቆይ እናንተ ለምን ሁልጊዜ ከተበዳይና ከድሃ ጎን አትቆሙ? ሚዲያ ራሱ ቢሆን ማለት ነው። በሚዲያ ላይ የምትሳተፉ የሚዲያ ሰዎች በሙሉ ሁሌም ቢሆን ከተበደለ ጎን ቆሙ። ለምንድን ነው ሀቅ ሁሌም ቢሆን ዝቅ ይላል? መጨረሻ ላይ ብቻ ነው አሸናፊ የሚሆነው። መጀመሪያ ላይ ሁሌም የተበደሉ ሰዎች፣ ሀቅ ይዘው የሚመጡ ሰዎች ሁሌም ተቀባይነት የላቸውም። በሰሜራ ስላየሆኑ ማለት ነው። ሌሎችም አሉ፣ ሰሜራ ብቻ አይደለችም። ሰሜራ ያለችበት ህይወት በጣም አስቸጋሪ ነው። ሰሜራ ያሳለፈችው ነገር በጣም አስቸጋሪ ነው። ለአላህ ብለውና ጎረቤት ያሉ ሰዎች እሷን ማለት ነው ምግብ እየሰጧት እያገዟት፣ ለአላህ ብለው የሚያግዟት ሰዎች አሉ። እና ይህን ሁሉ እያሳለፈች እንዴት ነው ሰሚራ? እሷ ውሸታም ነች፣ እሷ እንደዚህ ነው፣ እሷ እንደዚህ ነው። በዛ ላይ ልጅ ይዛ መላይካ እኮ አይደለችም። ትበላለች፣ ትጠጣለች፣ የሰው ልጅ እኮ ነች። እንዴት ነው የምናስበው? ሴት ሆነን በሴት ላይ ብዙ ነገር አለ። እኛ ሴቶች እንደ ወንዶች አይደለንም፣ ዝም ብለን ሱሪ ለብሰን አንወጣም። አይደለም፣ ብዙ ነገር ያስፈልገናል። ስለዚህ ሴት ሆነን በሴት መጨከኑ ተገቢ አይደለም። ሁላችሁም ለእሷ ሳይሆን ሰሜራ ውሸታምን ብትሆን ሌባን ብትሆን ምንም ብትሆን ያን ለፈጣሪ ተውት። ሁሉን ነገር የሚያውቀው ፈጣሪ እንጂ እኛ አይደለንም። ስለዚህ ሁላችሁም የነየታችሁትን ለልጇ ስትሉ ሁላችሁም ስጡ። የተሳሳተ እንትን የተሳሳተ መረጃ እየሰማችሁ ሮሚ እንዲህ ላይ እሷ ሮሚ ቤት በእርግጥ በፊትም እሷ ሮሚን ብቻ አይደለም ብዙ ሰዎችን ጠይቃለች። በፊትም እሷን ጠይቃለች፣ ከዛም በኋላ ደግሞ ብዙ ሰዎችን ጠይቃለች። ስለዚህ ያንን ክፍተት አግኝተን ሰሜራ ልናሳቅቃት ዝቅ ልናረጋት አይገባም። እሷ እስካሁን ድረስ ምንም መጥፎ ነገር ያወራቸው ስለሌለ ማለት ነው። ወንድ ላይ ሁሌም ቢሆን አዎ፣ ምላሱ በቃ መንታ ነው ምላሱ። በዚህ ሌላ ጥሩ ነገር ያወራል፣ በዚህ ሌላ ጥሩ ነገር ያወራል። ሜዲያ ላይ ጥሏት ቤት ፈርሾ ሌላ ሚስት አግብቶ እሷን ከሚፈታ ለምን ልጁን በደንብ አድርጎ አልያዘም? ንገሩኝ እስኪ። ሰው ልጁን ጥሎ ሌላ ህይወት ፍለጋ ይሄዳል? እንደ ይሄ ነው የባል ጥሩነት? ባሏን አቃጠለችው፣ ባሏ እንዲህ አለችው። ወንድ ነው እንጂ የሚያቃጥለው ሴት ላይ ምን ያህል እንደው እንትኑ ኑሯት ነው የምታቃጥለው? ትዳር እኮ ሲፈርስ የመጀመሪያ ተጎጂ ህፃን ናቸው። ተዛ እናት ነች እኮ እናትና ህፃን ናቸው የሚጎዱት ማለት ነው። እና እሷ ህይወቷን ማፍረስ ትፈልጋለች? ሰሚራ አትፈልግም። በጣም ነው የምትወደው፣ በጣም ነው የምታከብረው ባሏን። ግን ባሏ አያከብራትም፣ አይወዳትም። አንዳንድ መልዑን የሆኑ ወንዶች አሉ፣ የሚስቶቻቸውን ስሜት የማይረዱ ማለት ነው። ለገንዘብ ብለው ከወዳ ከወዲህ የሚሾሩ ወንዶች አሉ። ስለዚህ ይሄን እያወቀች ሮሚ ግን ሰሜራ እንደዝና ሰሜራ እንደዝና በገንዘብ ተገዝተሽ ተሆነ በጣም ይቅርታ ሮሚ። የሰሜራን ባል የሰሜራን ህይወት እያወቅሽ አንቺ ወጥተሽ ሚዲያ ላይ በፌስቡክ ያን ነገር መናገር የለብሽም። ምክንያቱም አንቺም ሴት ነሽ፣ ወልደሻል። የወንዶችን ችግር እያወቅሽ ወንዶች በሴቶች ላይ ምን ያህል መከራ እንደሚያመጡ እያወቅሽ መኪና ቢደፋው ለምን መኪና ይደፋዋል? የኔ እናት እሷን መኪና ይድፋት እንጂ ስታስብ እሱማ አገባ አይደለ እንደ የራሱን ህይወት እኮ የያዘ መኪና ቢደፋው ከወዲያ ከወዲህ ይድፋው ተፈለገ። እንደ አይነት ወንድ አይደለም መኪና ሌላም ነገር ቢደፋው እኔ ምንም የሚገርመኝ የሚደንቀኝ ነገር የለም። እህቶቻችን እያለቀሱ ማለት ነው። ስለዚህ እንደዛ ብላሽ መናገርሽ በጣም ነው ያዘንኩብሽ። ምክንያቱም ሰሜራ በጣም ምስኪን ሰው ስለሆነች ማለት ነው። ለሰሜራ ሲጀመር እንደ አይነት ቃል ማውጣት ራሱ ከባድ ነው። ሁላችሁም ሶሻል ሚዲያው እንዳለ ሮሚን ነው ያመነው። ምክንያቱም እሷ ታዋቂ ስለሆነች አይደለም። እንደዛ ብላችሁ አታስቡ። ከታዋቂ ጎን ከመቆም ይህ ነገር ምንድን ነው ብላችሁ ጠይቁ። ሰሜራ እንደውላችሁ በአካባቢዋ ያሉትን የሚያውቋትን ጠይቁ። እናንተ በሰው ላይ አትፍረዱ ማለት አትፍረድ ይፈረድ ይባላል እና ማለት ነው። በሰው እንትን አትፍረዱ። የሰው ልጅ ይቸግረዋል። ችግር በጣም ከባድ ነው። በጣም አስከፊ ነው። በጣም መከራ ነው። ለምን ችግር ማለት እኔ እንጃ፣ ከሰው በታች የሚያደርጋቸው
ገንዘብ ሲኖራችሁ ግን ሰው ያከብራችኋል፣ ይወዳችኋል በገንዘባችሁ ብቻ። ማንም ሰው ስለ እናንተ መናገር አይችልም። ገንዘብ ከሌላችሁ ግን ልክ እንደ ሰሜራ ማንኛውም ሰው እየተነሳ እንደፈለገ በእናንተ መብት ላይ ይናገርባችኋል። ስለዚህ ሁላችሁም የነየታችሁትን ለአላህ ብላችሁ ስጡ። ማንም ሰው አጅሩን ለአላህ ብሎ እንጂ ለሰው ብሎ አይደለም። ስለዚህ በተሳሳተ ወሬ ሰሜራን ከመርዳታችሁ አታቁሙ ነው የምለው፣ እንደኔ ማለት ነው። በተቻላችሁ አቅም ከሰሜራ ጎን ሁኑ። የተበደለችው እሷ ነች፣ ብዙ ነገር ያሳለፈችው እሷ ነች። እንደዛም ሆኖ ያንን ሁሉ አይቧንያት ከኋላ ያለውን ነገር አላወጣችም ሰሜራ። ብታወጣ ሮሚ ራሱ ታውቃለች፣ ብዙ ነገር አለ። ግን ያን ሁሉ የልጁ አባት ስለሆነ አፍና ይዛለች። ትንሽዬ ነው የተናገረችው እሷ፣ ስለሌላ ነገር አላወራችም። ሙሉ ቪዲዮ ደግሞ አይመኒታ የዩቱብ ቻናል ላይ አለ፣ ገብታችሁ እዩት። ስለዚህ ሁላችሁም ከተበደለ ጎን ለመቆም ሞክሩ። ሁሌም ቢሆን አንድ ሀብታም ሶሻል ሚዲያ ላይ ወጥቶ ሲናገር ወይም ገንዘብ ያለው ሰው የእሱን ወሬ ይዛችሁ ባታራግቡ። ለምን እውነቱ የት ጋር እንዳለ ሳናረጋግጥ መፍረድ በጣም ከባድ ነው። ስለዚህ ዛሬም ነገም ሰሜራ መልካም እድል ይሁንላት። ከይሩን ነገር መልካሙን ነገር የቅጠማት ነው የምለው፣ ምክንያቱም ስለተበደለች በጣም ስለምታሳዝነኝ እና ሁላችሁም ከእሷ ጎን ለመቆም ሞክሩ። የዛሬው ቪዲዮ እዚህ ላይ ያበቃል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።